Good morning. Zare hamus no. Wow, hamus no. And now ahun neta yallo. And then he adis letika shaye fijo gana baru lemme hedo. Gin fijo bedem bal serra linye mende me fallegos. Lazi osteopati mi bal neger fallege. Remko mokri bloin. And now the corona magnet is acting up again. Now we have to get rid of them. So lazy, Zach, at Arona Barin is Zahir Kun. And now, Lassai Alchalkum, but Amar Fijena Bar. Then, yeah, see, to your destitute late, Israel no Mithmet A and Sitawarang and Hulunagar is summit to low, Chiguru, Tikashash Bichasa Hon, Holy Shustuno, Chogara, Menamen, Zach. እዛ ነው ችግሩ እና እዛ ቴኬር ማድረግ አለብሽ እሱን ኬር ካረግሽ ሁሉ ነገር ይሻላል ስትል ነበር እና ዛሬ ሁለት ሊትር ውሃ መጠጣት አለብኝ ኤኒዌይ እሱን ጨረስኩኝ አሁን ሰኞ ሆስፒታል ስለሚሄድ በኋላ ኮሮና ቴስት ማድረግ አለብኝ እዛ ሆስፒታል ስለዚህ ወደ ሆስፒታሉ ሄዳለሁ ከዛም በኋላ ደግሞ ስራ መስራት ነው በቃ እሱ ነው ፕላን ለዛሬ Hospital hedge tamalishe corona test arege neber habesha neber ertrawi sowiye no yaregelli na ahon bird supermarket linhed misal ingeza keza masra bet edallo oh nice sare betam no minefso የነፋሱ ብዛት ይሁ አዲስ ነገር የሰስኩት ይሄ ቫይታሚን ነው ይሄ ሞልታይ ቫይታሚን ሁሉንም ያለው ይሄ ሁሉ አለው እና ይሄ ካልሲየም በማርኛ እንግዲህ ምን እንደሆነ አላውቅም እና ኤክስትራ ቫይታሚን አዘስኩኝ ከአሁን በኋላ እነዚህን ነው የምጠቀመው ቫይታሚን በደንብ አልወስድም እነዚህ ግን ሀይ ብዙ አላቸው ማለት ሃይ ኮንሰንትሬትድ ሶ ብዙ እዚህ ብዛቱ ብዙ እንግዲህ እዚህ ብዛታቸው ውስጡ ብዙ ስለሆነ እንዴት አድርጌ እንደማስረዳ አላውቅም ከአሁን በኋላ ይህን እጠቀማለሁ ይሄ ለግማሽ ዓመት ነው እዚህ ይሄ ጡት ማዣ ዌብሾፕ ላይ የለም ግን ላወጣ ፈልጋለሁ ግን በጣም ይህ ማለት አላውቅም ገና ማለቴ ደስ ይላል ግን ይሄ እንትን ነው ሞልድድ ማለት ካፕ አለው ሌሎቹ እንደምታውቁ ሼፕ የላቸውም ማለት የጡቱ ሼፕ ነው ግን ይሄኛው እንደምታዩ ሼፕ አለው አንድ አለ ቆይ ይሄ ስትራፕለስ የሆነ እሱ ሼፕ አለው እሱ በግድ ስለሆነ ነው ሼፕ የሆነ ይሄ ግን ፋሽኑ ነው እና እነዚህ ፓንት ይሄ የቻርሊ አሳይቻቸዋለሁ እና ይሄ የማትልዳ ካስታወሳችሁ የነሱ አላባሽ ነው ሌላም ነገር ይሄ ሊዲያ ይባላል ይሄ ጡት መያዣ እና ይሄ ሰኞ ዌብሾፕ ላይ ይወጣል እና ይሄ ደስ አይልም እና ከስሩ ይሄ ነው ለከለር አዎ በጣም ነው የምወደው ይሄን እና ሰኞም ዌብሾፕ ላይ ይወጣል ስጋ ለራሴ አዘጋጅቼ ቴሌቪዥን ብቻዬን አያለሁ ዛሬ ረምኮ ስራ ስራለሁ ብሎ ብቻዬን ተወኝ ስለዚህ የፈለግኩትን ማየት ስላለሁ